ሰላም እንዴት ናችሁ? አሁን የምናይ ማየት የምንጀምር ስለ ኤችቲኤምኤል ነው ማለት ነው። ስለዚህ ወደ ኤችቲኤምኤል እንሄዳለን ማለት ነው። ማየት እንጀምራለን። እሺ ስለዚህ አሁን after completing this chapter you should be able to define HTML, understand and use HTML tags, create web pages using HTML. ዋትስ ኤችቲኤምኤል ቤዚክ ሲንታክሶችን ክሬቲንግ ኤችቲኤምኤል ዶክመንትስ ቤዚክ ታግስ ሊስትስ ሃይፐርቴክስት ሊንክስ እነዚህ እናያለን ማለት ነው። ሃይፐርቴክስት ማለት ምን ማለት ነው? ሃይፐርቴክስት ኢዝ ኤ ቴክስት ዊች ዊዝ ሊንክስ ቱ ፈርዘር ኢንፎርሜሽን ኤሌክትሮኒክ ዶክስ ኤሌክትሮኒክስ ዶክስ ክሮስ ሪፈረንስስ ዘይ ካን ቢ ኤኒዌር ኢን ዘ ወርልድ ብሮሲንግ ናቪጌሽን ባይ ዋንደሪንግ ፍሮም ዋን ፔጅ ቱ አናዘር። እነዚህ እንትን ምንላቸው እዚህ ጋር እንደምታዩት ከሆነ በትንሹ አንከርና ሊንክ የሚል አለ እዚህ ጋር። አንከር የሚባለው ምንድነው? ለአሁን ኤ ሀርፍ እያልን ለወደፊት እንጽፋለን እና እሱን በምትነኩበት ጊዜ ወደ ተቀመጠለት ሊንክ ለምሳሌ ወደ ፌስቡክ እንዲሄድ ልታደርጉ ትችላላችሁ፣ ወይም ደግሞ ወደ ሆም ፔጃችሁ ሊሄድ ልታደርጉታላችሁ፣ ወይም ደግሞ ሌላ ከዌብሳይታችሁ ውስጥ ወደ ሆነ ቦታ እንዲሄድ ማድረግ ትችላላችሁ እና ይሄ ሃይፐር ቴክስት ይባላል ማለት ነው። ናቪጌሽን ባይ ወንደሪንግ ፍሮም ዋን ፔጅ ቱ አናዘር እያለ ነው። ቴክስት ፎርማ ማርካፕ ላንጉጅ ነው ኤችቲኤምኤል፣ ፕሮግራሚንግ ላንጉጅ አይደለም። ማርካፕ ፍሮም ፕሪንቲንግ፣ ቴክስት ፎርማቲንግ ላንጉጅ ማለት ነው። ማርካፕ ኤችቲኤምኤል ስታንድስ ፎር ሃይፐርቴክስት ማርካፕ ላንጉጅ ዲፋይንስ ስትራክቸር ኦፍ ኢንፎርሜሽን ኦን ዘ ዌብ ፔጅ። ኤችቲኤምኤል ኢዝ ኖት የፕሮግራሚንግ ላንጉጅ ኢት ኢዝ የማርካፕ ላንጉጅ። የማርካፕ ላንጉጅ ኢዝ ሴት ኦፍ ማርካፕ ታግስ ማለት ነው። ብዙ ታጎች አሉት፣ እነሱን እናያለን። ሁሉንም መሸምደድ አይጠበቅብንም፣ ግን አንድ ጊዜ የሚሰሩትን ካወቅን ብንረሳቸውም እንኳን እንትን እያልን ይሄ ዌብሳይቶች አሉ፣ እነዛ ዌብሳይቶች ላይ እያየን መጠቀም እንችላለን። የማርካፕ ላንጉጅ ሴት ኦፍ ማርካፕ ታግስ። ኤችቲኤምኤል ዩዝ ማርካፕ ታግስ ቱ ዲስክራይብ ዌብ ፔጅስ ማለት ነው። ዌብ ፔጆችን ዲስክራይብ ለማድረግ ወይም ደግሞ ለመስራት እንጠቀምባቸዋለን ማለት ነው። ቢልት ዩዚንግ ኤስጂኤምኤል ስታንዳርድ ጀነራላይዝድ ማርካፕ ላንጉጅ ኢዝ ስታንዳርድ ፎር ስፔሲፋይንግ የማርካፕ ላንጉጅ ኦር ታግ ሴት። እሺ አሁን እዚህ ጋር ኤችቲኤምኤል 4.0 አለ 1997፣ 4.01 1999፣ ኤክስኤችቲኤምኤል 1.0፣ ኤክስኤችቲኤምኤል 1.1ም አለ፣ ኤክስኤችቲኤምኤል 2.0 አለ። ይሄ ኤችቲኤምኤል 5 የሚባለው ፌመስ ነው፣ ሌተስት ነው። እዚህ ጋር 2014 ነው የሚል ማለት ነው። እሺ ኤዲቲንግ ኤችቲኤምኤል ክሬቲንግ ኤችቲኤምኤል ዶክመንትስ ቴክስት ኤዲተርስ። ለኤችቲኤምኤል ለመስራት የሚያስፈልገ ምንድን ነው? ኖትፓድ፣ ኢማክ፣ ክራይምሰን ኤዲተር፣ ሶርስ ኮድ ኤዲተርስ፣ ኖትፓድ ፕለስ ፕለስ። እኔ የምጠቀም ኖትፓድ ፕለስ ፕለስ ነው። ኦቶራይዜሽን ቱልስ ማይክሮሶፍት ኤክስፕሬሽን ዌብ፣ አዶቢ ድሪም ዌቨር። አዶቢ ድሪም ዌቨር በጣም አሪፍ ነው መሰለኝ። ኮምፖዚር። ኤችቲኤምኤል ፋይልስ ሀብ ይሄ ብዙ ጊዜ ፈተና ላይ ልትጠይቁ ትችላላችሁ። ዶት ኤችቲኤምኤል ወይም ደግሞ ዶት ኤችቲኤም ሊሆን ይችላል ኤክስቴንሽኑ ማለት ነው። ችግር ገጥሞኛል። አሁን ለምሳሌ ኤችቲኤምኤል መሰየም ከሆነ ኤችቲኤምኤል ብላችሁ መሰየሙ ቀጥሉበት። ኤችቲኤም እያላችሁ መሰየም ከሆነ ኤችቲኤም እያላችሁ መሰየሙ ቀጥሉበት። አንዱን ከአንዱ ላገናኝ ሲሆን ምናምን አስቸግሮ ነበር። የተለያየ አታርጓችሁ ከሁለት አንዱ መርጣችሁ ብትጠቀሙ አሪፍ ይመስለኛል። ኤችቲኤምኤል ዶክመንት ኢዝ ኮምፖዝድ ኦፍ ስሪ ፓርትስ ኤላይን ኮንቴኒንግ ኤችቲኤምኤል ቨርዥን ኢንፎርሜሽን። የመጀመሪያው ይሄ ድሮ አልነበረም። አሁን እኔ ድሮ ማለት እንትን ስለው ሳውቀው ማለት ነው ይሄ ዶክታይፕ ኤችቲኤምኤል የሚል አልነበረም። ይሄ ለምንድን የሚያገለግል የመጣበት ምክንያት ምንድን ነው? ከላይ ነው የምታደርጉት የኤችቲኤምኤሉን ቨርዥን እንትን ለማሳወቅ ነው ማለት ነው። ሂደር ሴክሽን ዲሊሚትድ ዊዝ ዘ ሄድ ታግ ዘ ታይትል ታግ ኢዝ ዩዝድ ቱ ጊቭ ዘ ዶክመንት የታይትል ኖርማሊ ዲስፕሌይድ ኢን ዘ ብሮሰር ዊንዶ ታይትል ባር። ሂደር ታግ አለው ማለት ነው። ሂደር ታግ ለታይትል ብቻ ሳይሆን የተለያየ ነገር ጠቀሜታ አለው። እዛ ላይ የሚጻፉ ነገሮች አሉ። ቦዲ የምንለው ደግሞ ኮንቴኒንግ ዘ ዶክመንትስ አክቹዋል ኮንተንት ዲሊሚትድ ዊዝ ዘ ቦዲ ታግ። ይሄ ቦዲ የምንለው እኛ የምናየው ነው፣ ቪዚብል የሚሆን ነው ለኛ። አፍተር ዶክመንት ታይፕ ዲክላሬሽን ዘ ሪሜይንደር ኦፍ አን ኤችቲኤምኤል ዶክመንት ኢዝ ኮንቴንድ ባይ ኤችቲኤምኤል ኤለመንት። እሺ ይሄን ይመስላል ማለት ነው። እዚህ ጋር ኤችቲኤምኤል አለ። እዚህ ጋር እንደምታዩት ምን አለ? ሃይፈን ስላሽ አለ። ምን ስላሽ አለ? ይሄ ወደ ከግርጌ ግራ ተነስቶ እስከ ራስጌ ቀኝ የሚሄድ ማለት ነው። ስላሽ ያለው አለ፣ እሱን ይጠቀማል ማለት ነው። ሁሌም ለመዝጋት እዚህ ጋር ጀመረ፣ እዚህ ጋር ዘጋ። ከኤችቲኤምኤል ውስጥ ሄድ አለ፣ እዚህ ጋር ጀመረ፣ እዚህ ጋር ዘጋ። ቦዲ አለ፣ እዚህ ጋር ጀመረ፣ እዚህ ጋር ዘጋ ማለት ነው። ከዚህ ውስጥ ደግሞ ታጎችን ተጠቅሟል። ለምሳሌ ሄዲንግ ተጠቅሟል፣ ፓራግራፍ ተጠቅሟል ማለት ነው። ኦንሊ ዘ ቦዲ ኤሪያ
ዘ ዋይት ኤሪያ እዚህ ጋር እንደምታዩት ነጩ ኤሪያ ኢዝ ዲስፕሌይድ ባይ ዘ ብሮሰር ይላል ማለት ነው። የሲምፕል ኤችቲኤምኤል ዶክመንት እቺ ሲምፕል ኤችቲኤምኤል ዶክመንት ናት። ምንድነው የምታደርግ? ታይትሏ ዚስ ዶክመንት ታይትል ትላለች፣ ዚስ ሄዲንግ ትላለች። ፓራግራፏ ዶክመንት ኮንተንት ጎዝ ሂር ይላል። ሴቭ ስታደርጉ ዶት ኤችቲኤም ብላችሁ ሴቭ አድርጉት ይላል ዩዚንግ ቴክስት ኤዲተር። እሺ እዚህ ጋር እሺ ዲፋይን ዘ ስትራክቸር ኦፍ ኢንፎርሜሽን ኦን ዘ ዌብ ፔጅ ታግ ፎርማት ታግ ኔም ኮንተንት ጎዝ ሂር ታግ ኔም ይዘጋል ማለት ነው። ኦፕኒንግ ታግ የሚባለው ምንም የለውም፣ ያቺ ስላሽ አልኳቸው የለችም። ክሎዚንግ ታግ ግን ያቺ ስላሽ አለች ማለት ነው። ዘ ኦፕኒንግ ታግ ኤንድ ኢትስ ክሎዚንግ ታግ ቱጌዘር ስፔሲፋይ ኮንቴነር ፎር ዘ ኮንተንት ዘ ኢንክሎዝ ማለት ነው። ፓራግራፍ የሎ ፓራግራፍ ኖት ኦል ታግስ ሀቭ ኮንተንት፣ ሁሉም ታጎች ኮንተንት የላቸውም። ማለትም ሁለት አይነት ታጎች አሉ። አንደኛው ብሎክ ታግስ ነው፣ ኢንላይን ታግስ ነው። በጣም ብዙ ጊዜ የሚያጋጥመን ብሎክ ታግስ ነው። ብሎክ ታግስ የምንላቸው በጀምረው መጨረሻ ላይ ይዘጋሉ። ብሎክ ማለት ለምሳሌ ቅርጫት ኳስ ሲጫወት ብሎክ አድርገው ሲባላል ከለለው ሸፍነዋ ሰም ኮንተንት የሚለውን ሸፍኖ ይዛል ማለት ነው። ኢንላይን ታግ የምንለው ግን አይሸፍነውም፣ ግን ተጽዕኖ ያመጣል፣ ለውጥ ያመጣል ማለት ነው። ቴክስቱ ላይ ማለት ነው። እዛ ማርካፕ ኤችቲኤምኤል ምንና ሃይፐርቴክስት ማርካፕ ላንጉጅ እዛ ላይ ማለት ነው ለውጥ ያመጣል። እና ደግሞ ኤችቲኤምኤል ኬስ ሴንሲቲቭ አይደለም። ለምሳሌ አሁን ኤችቲኤም ፒ ቢአር የምንለው ብሬክ ነው። ለምሳሌ ፒ የምንለው ፓራግራፍ ነው። እነዚህን ካፒታል ብታደርጓቸውም ይሄን ስሞል ብታደርጓቸው ችግር የለበትም ማለት ነው። እሺ እዚህ ጋር ለርኒንግ ኤችቲኤምኤል ኢዝ ሲምፕሊ ስተዲንግ ቫሪየስ ታግስ ኤንድ ዜር ዩዜጅ። ኤችቲኤምኤል መማራት ማለት ታጎችን መሸምደድ ነው። እንደዛ ለማለት ፈልጎ ነው። ዶክ ታይፕ የምንለው ዚስ ታግ ዲፋይንስ ዘ ዶክመንት ታይፕ ኤንድ ኤችቲኤምኤል ቨርዥን። ኤችቲኤምኤል ዚስ ታግ ኢንክሉዝ ዘ ኮምፕሌት ኤችቲኤምኤል ዶክመንት ኤንድ ሜንሊ ኮምፕራይዝስ ኦፍ ዶክመንት ሂደር ዊች ኢዝ ሪፕሬዘንትድ ባይ ሄድ ኤንድ ዶክመንት ቦዲ ዊች ኢዝ ሪፕሬዘንትድ ባይ ቦዲ ቦዲ ታግስ። ሄድ የምንለው ደግሞ ዚስ ታግ ሪፕሬዘንት ዘ ዶክመንት ሂደር ዊች ካን ኪፕ አዘር ኤችቲኤምኤል ታግስ ላይክ ታይትል ሊንክ። ታይትል ይይዛል፣ ከውስጡ ሊንክን ሊይዝ ይችላል። ታይትል የምንለው ደግሞ ምንድን ነው? የታግ ዩዝድ ኢንሳይድ ዘ ሄድ ታግ ቱ ሜንሽን ዘ ዶክመንት ታይትል፣ የዶክመንት ታይትል የምንገልጽበት ነው። ቦዲ የምንለው ዚስ ታግ ሪፕሬዘንትስ ዘ ዶክመንት ቦዲ ዊች ኪፕስ አዘር ኤችቲኤምኤል ታግስ ላይክ ኤች ዋን። ዲቭ የምንለው ዲቫይር ነው፣ ፓራግራፍ የመሳሰሉትን የሚይዝልን ነው። ሄዲንግ የምንለው ዚስ ታግ ሪፕሬዘንት ዘ ሄዲንግ። ፒ የምንለው ዚስ ታግ ሪፕሬዘንት ፓራግራፍ ይለናል ማለት ነው። እዚህ ጋር አንድ ዌብሳይት አለች በጣም ወሳኝ የሆነች ማለት ነው። እቺ ካለች እኔም አላስፈልጋችሁም፣ ግን ያው ይሄ ቻናሉን የፈጠርኩት እንድንማማርበት ነው። እኔም እንድማርበት እናንተም እንድትማሩበት ስለሆነ ለዛ ነው እንጂ እቺ በጣም አሪፍ ዌብሳይት ናት። ቴሌግራም ቻናሉ ላይ ሊንኩን ተከታች አስቀምጥላችኋለሁ። የፈጠርኩት ቴሌግራም ቻናል ላይ እዛ ላይ እልክላችኋለሁ። እዚህ ጋር አለቻው። ለምሳሌ የተለያዩ ቨርዥኖች ናቸው። አሉ ለምሳሌ እቺን እንክፈታትና እንያት። ኢንዴክስ የምትሏን ትከፍታላችሁ፣ ደብሊው ሲሪስ ትገባላችሁ። ከዛ እዚህ ጋር ኢንዴክስ የምትላለች። ከዛ ይሄ ኦፍላይን ነው፣ ኢንተርኔት አያስፈልገውም ለመስራት። ይኸው እንደምታዩት ኢንተርኔት ጋር አልተገናኘውም፣ ግን ይሰራል። እና ኤችቲኤምኤል በጣም ኤችቲኤምኤል አለው፣ ሲኤስኤስ አለው፣ ጃቫስክሪፕት፣ ኤስኪኤል፣ ዳታቤዝ ያስፈልጋል። ፒኤችፒ ላይ ዳታቤዝ ስለሚያስፈልግ እና ቡትስትራፕም አለው እና አሪፍ ነው ዌብሳይቱ። ይሄ በጣም ሁሉ ታጎች ለምሳሌ ኮቴሽን ፎርማቲንግ፣ ኢሜጅ እንዴት ማስገባት እንደሚቻል፣ ቴብል የመሳሰሉትን ማለት ነው እዚህ ታገኙ። ኤችቲኤምኤል፣ ሲኤስኤስ እንዲሁም ደግሞ ሲኤስኤስ ለብቻው ራሱ፣ ጃቫስክሪፕት፣ ፒኤችፒ እንደዛ ማለት ነው የመሳሰሉት አለው ማለት ነው። እና እሱን ቴሌግራም ቻናል ላይ እዛ ላይ በአርካይቭ አድርጌ ማለትም ኤክስትራክት አድርጋችሁ መጠቀም ትችላላችሁ። እዛ ላይ አድርጌ እለቅላችኋለሁ ማለት ነው። ሌላ ደግሞ ምንድን ነበር እየተነጋገርን የነበረ? ይህን ተነጋገርና ስለዚህ ኤችቲኤምኤል ይህን ይመስላል። እና ኤዲተርም አለው፣ ኤዲት ማድረግ ትችላላችሁ። ሰዓታችን አለቀ እያለ ነው እና በጣም ወሳኝ ዌብሳይት ነው፣ አስፈላጊ ነው፣ በጣም ጠቃሚ ነው። እና በሚቀጥለው ኮድ ማድረግ እንጀምራለን ማለት ነው። ቤዚክ ታጎች አሉ፣ ሄዲንግ ምን እንደሆነ የመሳሰሉት ምን እንደሆነ እናያለን ማለት ነው። ስላዳመጣችሁን ከልብ አመሰግናለሁ። ቪዲዮን ከወደዳችሁት ላይክ አድርጉት፣ ሼር አድርጉት፣ እንዲሁም ደግሞ ሰብስክራይብ ማድረጉ እንዳትረሱ። የደወሏን ምልክት ተጫኑ። ሰብስክራይብ ካደረጋችሁ በኋላ አዳዲስ ቪዲዮ ስለቅ እንዲያሳውቃችሁ። ሰላሙን